የእግዚአብሔር ፍቅር ያለልዋ ቀዩ የጌታችን ኢየሱስ ክርስቶስ ጸጋ አያኔ ጎፍታ ገኝ ኢየሱስ የመንፈስ ቅዱስ አንድነትና ህብረት ተቆማነ ፍረቆልቆሉ ከሁላችሁ ጋር ይሁን እንደገይ ሰንዱቃቶ አሁን የእግዚአብሔርን ቃል ሼር እናደርግበት ሰዓት ነው ይሮካና ይሮድ ቢዋ ቀዩ ወሊን ቆደን ነው አሁን የእግዚአብሔርን ቃል እንትሰሙ እንጋብዛችኋለን አማዱ ቢዋቀዮ አካ ወሊን ነገኙ ቢሲን አፈራ ቃጥታ ስርጭታውን ነው መጀመረው ካለቲ ዳና ማይሮካና ኒደርባ የክርስቶስ ኢየሱስ ጸጋ ከሁላችሁ ጋር ይሁን አያኒ ጎፍታ ኢየሱስ ዝንዱካቶ የገባችሁ ሰላም ለእናንተ ይሁን ወርሴንተን ዋቀዮ ስናይብሱ ጸልየን ቃጥታ ወደ እግዚአብሔር ቃል እንሄዳለን ካራኔቱ ካለቲ ማንገረዱ ቢዋቀዮ ትዴ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ አሜን አንተ ብቻ አርዳን አሜን በጌታ በኢየሱስ ስም ለተናጋሪም ለስምም የሚያስፈልግ አንተ ጸጋ በኢየሱስ ስም ለቀቅ አሜን ክብሪን አሳየን አሜን አፍሪካን ወንተርበት አሜን ወልፈነከን ትሙልስ አሜን የዋቀዮ ንትርበት አሜን ለጴከኝ ትርበት አሜን አፍሪካን ትርበት አሜን እን ሰገለከ ደጋው ደደብ ከነቦደ ሰገለከ ደጋው አሜን ሰገለከ ሰዱጋ ከደገኝ ነው ገርጋር አሜን ወነተኛው ድምጽን አሰማን አሜን ሰማይ ሰማት በእኛ ላይ ከፈቱ አሜን በእኛ ተዩ በእኛ አንጻር በወገኖች አንጻር ሰማት ይከፈቱ አሜን የእግዚአብሔር ክብር ባልና በስልጣን ይገለጥ አሜን በወገኖች ላይ የተጫነው የትኛው ማቀንበርን ሰበር ነው የተሰበረ ይሁን አሜን ዋንጆን ሰበከና ደጅሩ ካንጨበተው አሜን ወረደ ገፈተና ፈየን ልቡን ሳኔ ያፈዩ አሜን ፎን ሳኔ ያፈዩ ጅረኝ ሳኔ ያፈዩ ጉቱማን ጅረኝ ሳኔ ከመፈየተው የምሰሙ ሁሉ ሁለንተናቸው ይፈወስ አሜን ፈጽመው ተፈወሱ ይሁኑ አሜን ረፍትና መዳን ደስታና ተድላ ይሁንላቸው አሜን አንተ ብቻ አርዳን አሜን መንፈስ ቅዱስ ሆይ ከፍ ከፍ በል አሜን ያፍሮ ቁልቁል ኦሎልጀ አሜን ኡልፍንከ ሙለቱ አሜን ያንከ ድዋና ድበተም አሜን እረንከ ሙለቱ አሜን እረከ ወልካስ ድንቅ ከመልስ አሜን ረን ሰይጣና ካንዳ ከመተው አፉር ጀዌ ከወራ ነመተው አፉር መረታ ከወራ ነመተው አሜን ድንቅ ከመልስ አሜን ክብሪን አሳየን አሜን ሐሳቢን ግለጥልን አሜን ያለ ምንም መከልከል ቃሌ በኢየሱስ ስም ለቀቅ አሜን ቃልን ተርትርልን አሜን በእሳትና በልባል ተገለጥ አሜን በክብሪ እሳት ተገለጥ አሜን በክብሪ ደመና ተገለጥ አሜን በኢየሱስ ጌታ ስም አሜን የእግዚአብሔር ስም የተመሰገነ ይሁን መቃንዋ ቀዩ ገና ይፈመያታ ዛሬ የእግዚአብሔርን ቃል አራዱ ቢዋቀየው አብረንም እናየው ካሎሊን ይላል ዛሬ ወደ ሐዋርያው ያዕቆብ መልእክት እንሄዳለን አራገራ ይርገምጥቻ እርጋ ያዕቆብ ንዴም ነው ምራፍ 1 ወቆና ጠቁ ከቁጥር 2 እስከ 15 ያለው እናያለን ለቆብ ሰላማት ያንጋ ቁራሽን እንት ይላል James chapter 1 verse 23 through 15 በጌታ በኢየሱስ ስም አነባው ለመጀመሪያ በአማርኛ ከዛ ቀጥሎ በአፋን ኦሮምፋ ይነበባል ወንድሞቼ ሆይ የእምነታችሁ መፈተን ትግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ስለደረሰባችሁ እንደ ሙሉ ደስታ ቆጠሩት ትግስትም ምንም የሚጎላችሁ ሳይኖር ፍጹማንና ሙሉአን ተሆኑ ዘንድ ስራውን ይፈጽም ከናንተ ግን ማንንም ጥበብ ይጎለው ሳይነቅብ በልግስና ለሁሉ የሚሰጠውን እግዚአብሔርን ለምን ለርሱም ይሰጣዋል ነገር ግን በምንም ሳይጠራጠር በእምነት ለምን የምትጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማይበል ይመስላልና ሁለት ሐሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዳያገኝ አይምሰለው የተዋረደ ወንድም ግን በከፈተው ባለጠጋው በወርደቱ መካ እንደ ሳር አበባ ያልፋልና ፀሐይ ከትኩሳት ጋር ይወጣልና ሳርንም ያጠወልጋልና አበባውም ይረክፋልና የመልኩም ውበት ይጠፋልና እንዲሁ ደግሞ ባለጠጋው በመንገዱ ይዝላል በፈተና የምጸና ሰው የተባረከ ነው ከተፈተነ በኋላ ለሚወዱት ተስፋ እሱ የሰጣቸውን የህይወትን አክሊል ይቀበላልና
ማንንም ስፈተን በእግዚአብሔር ይፈተናል አይበል እግዚአብሔር በክፉ አይፈትንምና እርሱ ራስስ ማንንም አይፈትንም ነገር ግን ያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች ኃጢአትም ካደገች በኋላ ሞትን ትወልዳለች አፋን ኦሮሞ ፋንስ እንንደብሳ እርጋ ያዕቆብ ፎቆና ተኮ ለኮፍሳ ለማ አንጋ ክርስቲያኒቲ መቃ ኢየሱስ ክርስቶስ እንንደብሳ ያው ቦሎ ተኮ ቆሮም ሰገራገራቲን እላለሙን የሙስ ንትርፉ ገመቹ ጉቱ ትፈራዳ አመንቲን ከሰንስ ቆረሜ እላለሙን ሳ ኦፍሳን ደንደው አከፍዱ ህምበክቱ እስን ወረፊጣን ባኒ እስን ወረፊጣን ባኒ ወረሙዳ እርነስን ቀምነ አከታተኒፍ ኦፍሳን ደንደውን ኮኖጂሳ ፊጣናባሱ እስን ከሰን ምተኮ ነመተኮት ጉማን ይወረቴ ዋቀዮ ሰነሙን ዱማፍ አርከጉቱ ፉላ ይፉራን ከኑ ሐከከቱ አከራቱ እንስን ከናፍ ገሩቱ መምን አመንቲራ ነከራቱ ነምኒ መሙ አከዳ አገራና ሰቀለንሲ አሲፋቺ ኦፈሜ ደርበተሙት ነምነከሲ ጎብታብራ ዋ ነነርገደ ጀዴ እኔገቲን ገራን ነመከሲ ወላ ለሚዳ ያንሳስ ዋኑንዱማ ቀቤ ገዲሳ ማሌ እዶተኮ እናበቱ ኦቦለስ ህዩማን ገደቤ ዋቀዩ ድረቲ ወልቀበሙሳቲን ኦፈጀጁ እንሶሩማን ወልከኤሞ አኩመደራራ መርገን ዋንደርቡፍ ዋቀዩ ድረቲ ገደፈሙሳቲን ኦፈጀጁ ቢፍቱን እንባቲ ሙልቅኒ ሸራ ፉስ እንጉባ እንስ መርግቻን ጮልክሳ ደራራሳት እናርጫሳ ሚደጉማን ደራራሳናስ ህምባዳ ነምንሶረስስ አከስማ ዋንተ ትደደቡ ሰና ወጅን ገሪምባዳ ነምኒ ቆሮምሳ እሰትፉፌ ኦፍሳን ደንደው አገመዱ ቆሮሜ ኤርገላለሜ ቦዴ ጅሬኘ ሰዋቀየ ወራ ሰጃለተን አብደቺሴ አከጎምፎ ተርገቹፍ ጅራ ነምኒ የሙ ቆሮሙ ቆሮምስኩን ዋቀዮ ብራነትፉፌ እንጀሪን ዋቀዮ ሀማጎቹራፍ ቆሮሙ እንደንደው ጎቹራፍ ቆሮሙ እንደንደው ኦፊሳቲስ ነመተኮለ ሀማፍ እንቆር ገሩ ተኮን ተኮን ነመ ከጀላ ኦፊሳት እሳ ሀማዳን ሀርክፈሜ የሙቆሙ ሙንቆረማ ከጀላን ሀማን እርገዶ ጌ ጭቡን አለ ጭቡንስ እርገራወተሜ ዱሃ እንላጀ ዋቀብ ገለነተው አሜን ያምላካችን እግዚአብሔር ስም የተመሰገነ ይሁን መቃን ዋቀዮ ከኔ በመያጣው ዛሬ ለዚህ መጽሐፍ ቅዱስ አውድ የሰጠነው ርዕስ ሰገለ ይቁያራ መድረይ ካላን እግዚአብሔር ሰውን በክፉ አይፈትንም ዋቀዮ አናማራ ነመንቆር ሰገለው ያው በመጽሐፈ ኢዮብ ላይ የእግዚአብሔር ቃል ሲናገር መጽሐፈ ኢዮብ ረቲ ቢዋቀዩ ይረዱበቱ የሰው አሞራ ወደ ላይ ከፍ ከፍ እንደምልላል ያሞራ ግልግል ወደ ላይ ከፍ ከፍ እንደምል አላቲን ገርሰም ይተኩማልቆ አልቃጥ ሰው ለፈታ ለመከራ እንደተወለደ ነው የምናገረው ነምኒ ቆርምዛ ፈከራለ ይደብጣ ስለዚህ በዚህ ምድር ላይ ሆኖ ካናቪስ ነሚለፈ ካናራጅራት የማይፈተን ማንንም የለም ነምን ቆረምኔ እኙዩ እንጁ ሁላችን እንፈተናለን እንዱም ትገኛ ነይ ቆረም ሁላችን በፈተና ውስጥ እናልፋለን እንዱም ትገኛ ቆረም ሰከይ ሰደበርፋን አብዛኛው ግዜ የሮባይ ፈተና አለ የሮባይራ ቆረም ሲግራ ፈተና ያጋጥመናል ቆረም ሲ ንሙደታ በዩኒቨርሲቲ ተማሪዎች ተፈትኖ ጆለን በረታን የምመረቁት ዩኒቨርሲቲ ቆረማኒቲዩ ኤቢፎም ስራ ለመግባትም ሰው መፈተን ያስፈልጋል ገርማ ኦጂሴኑ ቢለናም ንቆረሙ ቱበርባችስ ሁሌ ፈተና አለ የራውንድማ ቆርማኒ ንጅራ እግር ኳስ ደሞ እንደም ኳስ የምጫወቱ ሰዎች ነሞኒ ኳስ ይጣባታን ሁልጊዜ የሚወዳደሩ ሰዎች አማኒ ራውንድ አደርጎማን
ፈተና አላቸው ቆርማ ተቀፉ ፈተናን ካላለፉ ዋንጫ ይቀበሉ ያው ቆርማ ተንደበት ፈተንተ እ ወንታ የምትጠበቅባቸው ማድረግ አለባቸው ወንሳን ራየገሙ ጎቹ ቀፉ ካላተው ባና በራሰን እርገታን ባጭሩ ገባባ ማት በዚህ ምድር ላይ ፈተና አለ ለፈከነራ ቆርም ሲጅራ ክርስቲያን ይፈተናል ክርስቲያንስ ነው ቆራማ ክርስቲያን ያሉን ሰዎችም ይፈተናሉ ወርም ክርስቲያን ታለኒ ቆራም አዋቂ ይፈተናል በካንስ ነው ቆራማ ጎልማሳም ይፈተናል ህፃን ማንንም ሰው ሳይቀር ይፈተናል ናምኒ ወንድኒ ቆራማ ስለዚህ ነው ዛሬ የምንነጋገረው ካና ካንያረዱ ድባን ይሄንን ፈተና ደግሞ ምንናገር እንደ እግዚአብሔር ቃል ቆሩም ሲኩል ማካ ሰገለው አቀየው መጽሐፍ ቅዱሳዊ ፈተናን ፈተና እንዴት እናያለን ወይ ቆሩም ሳካታትላሉ አከጫፈተኩላት በመጽሐፍ ቅዱስ እንዴት እንነገራል አከጫፈተኩላጊ ሰታት ምትነከርበት ፈተና ምንድነው በእግዚአብሔር ቃል ቆሩም ሲማል ይድብ ዋቀየውራል ስለዚህ እሱን እናያለን ከነኒ ይላል ቁጥር 2 ላይ ስናገር ለቆብ ሰለመራ ይሮድበት ይንን ያዕቆብ የተናገረው ሰከነከን ድበተ ያዕቆብ ከቁጥር 1 ላይ ስናይ ለቆብ ተቆራ የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን ይላል የሮጀል ቀበረት በቆና ተቆራ ለቆብ ተቆራት ይሮድበቱ ወራ ክርስቶስ ይድን ያለተማን ሰነጋን ሲኒቲ ባተው ጀቃ ለ12ቱ ወገን ለተበተኑት ነሞቶ ወረፈጫኒ ለተሰደዱት ነው እንን ቃለም እናገረው ያዕቆብ ወርቁ ደላማኒ ቲንከና ጀ ለዛ ነው ካናፍ እነዚህ በምን ውስጥ እንዳሉ ያቃል ወርቁ ማልከ ሰከሳንጀራ ኒቤካ ቤታቸው ውስጥ እንደለሉ ማነሳኒ ከሰከንጀራ ቤካ እንደ ተፈናቀሉ አከቦቃን ሌላ ቦታ እንዳሉ ዶብራ ከጅራታኝ ከመሰብሰው ወደ መበተን እንደሄዱ ወልቲ ቀበሙ ወረፈጫው አካጅሩ የተበተኑ ናቸው ወረፈጫ አንቱራን በጥሩ ኔታ ላይ አይገኙም ሃይ ያደጋሪ ሃለጋሪ ረንጅራን ሃሌሉያ ማለት አይችሉም ሃሌሉያ ይችቱ እንደንዳ ደስተኞች አይደሉም ገመቹን ቀፈን በስቃይ በመከራ ያሉ ወገኖች ናቸው ሙደማ ፊቆር መከሰ ወረጅራኔታ ለዛ ነው ቁጥሩ ለት ላይ ስናገር ካናፊ ለቆብ ሰለመረት ይሮል ወንድሞች ሆይላል ቆብሎ ተቆጀ ብዙን ጊዜ በእስራኤል ባይል መጀመሪያ ወንድሞች ብሎ ስለመጣለን ወንድሞች ሲባል እህቶችንም ያጠቃልላል አከ አዳ እስራኤልቲ የሮንድማ ቆብሎ ተጀዳ አጭከሰትሞ ሸመረንልን ደበለታ ወንድሞች ስል ወገኖችን ሁሉ ሴቶች እህቶችንም ይመለከታል ማለት ነው ቆብሎ ተየሮጀዱ ወራ ሸመረንስ ደበለቴ ሁንዱማ ይላላታቸው ለወንድሞች ተነገረው ለይቶችም ያገለግላል ማለት ነው። ካኒ ኦቦሎታ ጀደመሲ ኦቦሊቲቲስ ኒዳት በዚህም አውድ ብቻ ሳይሆን በሌላም በመጻቁ ድስ ክፍል እንደዛ ነው መነበረ። አለ ከብራ ከነዱዋውት እንደና ለብራን ይወከሰ ማጀራ ጫፈን ኩላ በእግዚአብሔር ዘንድ ዋቀየ ቡከት እንደዚህ አይነት እግዚአብሔር አይ ሰውን አይለየም። ዋቀዮ ነማደምባሱ ተበለ እግዚአብሔር ይሁን ዋቀዮ ቲፍልፍናተው እግዚአብሔር ዋቀዮ ትክክለኛ ዋቀ ስሪ ጻድቅና ቅን ፈራጅ ነው ቀጀላ ዳፊ ፍርዲ ስሪ ቀላቱ ለቅንነቱ ወደረለው ቀጀል ማንሳቂታ ለፍጹምነቱ ወደረለው ተወዳዳሪ የለውም ለቅንነቱ ተወዳዳሪ የለውም ቀጀል ማንሳ ድርጎም ካንቲ እንደገሙ እንቀፍ እግዚአብሔር ጻድቅ ነው ዋቀዮ ቀጀላ ሁሌ ጻድቅ ነው የሮውንድ ማ ቀጀላ ከምን ሰብኮ በላይ እግዚአብሔር ጻድቅ ነው አከለለም ንራኦሊ ዋቀዮ ቀጀላ እግዚአብሔር ከነግግራችን በላይ ነው ዋቀዮ ጀቸገኛኦሊ ባለም ላይ ያሉ ቋንቋዎች እንኳን የእግዚአብሔርን ቅንነት ተናግሮ አይጨርሱም አፋኑን እንትብ የለፈከናራርበታን ለ ቀጀልማ ዋቀዱበታን ፍጡ እንደንደው ከሐሳባችን ይበልጣል ያደገኛኦሊ ከበለ እግዚአብሔር ይሁን ዋቀዮ ቲፍልፍናቶ እግዚአብሔርን ጠባብ ማንንም ሰው መርምሮ አይደርስበትም አው ጉማ ዋቀዮ እኝም ትለ ቆሬ ብረጋው እንደንደው ክብር ለእግዚአብሔር ይሁን ዋቀየት ብልፍናታው በዚህ ፍራ ላይ ስናገር ይዶ ካንቲሮ ወንድሞቾ የእምነታችሁ መፈተን ኦቦሎታኩ ትግስትን እንዲያርግላችሁ ይላል ኦቦሎታኩ ቆሮም አማንቲን ከሰን ቆሮሜ የሞ ኢላለሙ አውቃችሁ ይላል በክተኒ ልዩ ልዩ ፈተና ስለደረሰባችሁ ይላል
ኦሮም ዘዳገራ የሞሲን ረጋው እንደሙሉ ደስታ ቁጠሩትላን አከጋማቹ ጉቱትላካ አሁን እኮ ሰዎቹ እየተደሰቱ አይደለም አማ የሮከና ከሰናሞኒ ገመዳንጅራ ልዩ ልዩ ፈተና ማለት ነው ኦሮም ዘገራገራ አንድ አይነት ፈተና አይደለም ኦሮም ዘተከዱዋም ልዩ ልዩ ፈተና ስለደረሰባችሁ ይላል ኦሮም ዘገራገራ የሞሲን አርጋቱ እንደሙሉ ደስታ ቁጠሩትላን አከጋማቹ ጉቱትፍራ እንደሙሉ ደስታ መቆጠር እንዳለባቸው ይናገራል አከጋማቹ ጉቱትከፍራተ እንደበታ ቁጥር 4 ላይ ለኮብስ አፍር ትግስት ምንም ምጎላችሁ ሳይኖር ይላል ኦብስ ዝንትን ራቲንጀላ ብዙን ግዜ እንደ ክርስቲያን ትግስት እንዳይጎልብን እግዚአብሔር ቃል ይናገራል የሮባ የራፊ አከ ክርስቲያን ማቲ አከ ኦብስንቲ እንዲቀነ በርባዳ አው በመታገሳችሁ ነፍሳችሁን ታገኛላችሁ ይላል ኦብሱ ከሰኒ ዲን ልቡከሰን ኦልፈቱ ያ ጌታ ኢየሱስ ክርስቶስም በወንጌል ላይ ሲናገር ጉፍታን ከኛ ኢየሱስ እሱ ወንጌል ረት ይሮ ነበር እስከመጨረሻ መጻና እርሱ ግን ይድናል አንገር ማጥቀን እሱ ንገሩን ፈያጀለ እስከመጨረሻ መጻና አንገር ማጥቀን እርሱ ይድናል ዳን እንዲኑ ፈያጀለ ከበለ እግዚአብሔር ይሁን ዋጋየ ፈልፈናታው ትግስት ምንም የምግላች ሳይኖር ፍጹማንና ሙሉዋን ተሆኑ ዘን ስራውን ይፈጸምላል ኦብሲ ከሰኒ ካሊራቱ ተንተን ራወተኒ ጉዱ ወቀጣተኒ ፍጹም እንድንሆን ማለት ነው አካ ጉዱ ታኖቲ ፍጹም እንድንሆን ምን ያስፈልጋል ጉዱ ወቀጣን ማልን በርባት በፈተናው ውስጥ ትግስት ያስፈልጋል ቆሮምሰ ከሰፍቲ ኦብሲኒ በርባትሳ ከብለ እግዚአብሔር ይሁን ባከዮት ፍልፍናቶ ቁጥር 5 ላይ ለኮብሰ አፍረት ከናንተ ላይ ከናንተ ግን ማንንም ጥበብ ይጎልለው እስንከሳ ነሚ ካሚሊዮ ጉማዮ ይትራቲ በልግስና ለሁሉ የምሰጠውን እግዚአብሔር ለምንላል ዋቀየ ሰፉለ ኢፋራን ከኑ አከራቱ ያ ከብለ እግዚአብሔር ይሁን ዋቀየ ፍልፍናተው ከናንተ ማንንም ጥበብ ይጎልለው እስንከሳ ነሙ ማከምትልና ኦጉማን ራቴ ሳይነቅ በልግስና ምሰጥ ማለት ነው እቱ ኢራኒ ረሲን ጉቱ ፉለ ኢፋራን ሰላት ሳይነቅ በልግስና ምሰጥ እግዚአብሔር ነው እቱ ፉለ እንጉሪን ከፉለ ኢፋላት ሰዎች ለግሱ ይባላል ናሞኒ ፉለ ጉሩ ደንደኡ እግዚአብሔር ብቻ ነው መለግሰው ዋቀየ ድዋቱ ገመቹዳን ለመቹ ጉቱዳን ከን ዮኪ ፉለ ኢፋላ ለጋሽ እግዚአብሔር ነው ከና ኡጋካን ከን ዋቀየ በልግስና ወደረ ለለው ተወዳራሪ ለለው ጋርማራን ዮኪን ገራሙማራን ከኑላን ከዋቀየን ፈካቱን ጅሩ ከብለ እግዚአብሔር እግዚአብሔር ብቻ ነው ዋቀየ ድዋዳ ሳይነቅ በልግስና ምሰጥ ነው ማንንም ጥበብ ሳይጎ ጥበብ ይጎደለው እኛ ማትልለና ኡጉማን እግዚአብሔር ይለምንላል ዋቀየን አከራቱ ጅሩ ምክንያቱም አምላካችን ሰባምን ሳዋቀኒ ከኛ ሳይነቅፍ በልግስና ምሰጥ ነው እቱ የምናመልከው አምላክ ዋቀኒ ነው ዋቀፈን ሳይነቅፍ በልግስና ምሰጥ አምላክ ነው እቱ ንርሲን ጎዱ ትካንከነውዳ በስፍራ ስናገር ዶካናት ይሄ ስለጥረጣለም እናገራን ወይ ሸክሲን ይደባታ ነገር ግን በምንም ሳይጠራቀ በእምነት ለምንላል እቱ ሸክን አመንቲዳ ናገራት ወይ ጥረጣሬ የእምነት ጣላት ነው ሸክኒ ዲና አመንቲቲ በእግዚአብሔር ፊት ስንሆን መጠራጠር የለብንም ዋቀየ ቡኬ ፉልድራ ይሮታ ወደ እግዚአብሔር ስንጸልይ መጠራጠር የለብንም ፉልድራ ዋቀየ የሙጅሩ የሙከራኑ እንደምሰማኑን በእምነት እንጸልያለን አመንቲዳ አንቀራቹ ካም እንደሰማን አድርገን እንቆጥራለን አከፉራን ንትራካው ካም የጸለልነው እንደተቀበልነው አድርገን ነው የምንቆጥረው ዋንታ ከረጥኔ አቁማፍራ የጸላችሁ እንደተቀበላችሁ ቁጥሩትላል ዋንታ ከረጥና ቁማፍራ ተይትላካ በእምነት ጸላችሁ እንደተቀበላችሁ ቁጥሩትላል ዋንታ ከረጥን ተቋ ከፍራ ተይትላካ አጀር ቢዋቀየ ስለዚህ ካናፊስ ደሞ ምናገረው በዚህ ስፍራ ላይ ዶ ከረጥን ሞከን ደባቱ የምትጠራጠር ሰው ግን ይላል ነምንሽኩ የምትጠራጠር ሰው ነምንሽኩ በነፋስ ተደገፋና የተነቃነቀ የባሪም ማይበል መስላልል አከቀለንሳ አሲቪ አቺከን ወሆሙት ይታ በባር ላይ ንፋስና ኃይለኛ ንፋስ ስኖር አቁማ አጋላና ሰብሻን ረድ ማይበል ስኖር ኦሊገዴ ኦፍ ቀለንሲ የሮጅራቱ ባሩን ያናውጣል ብሻራሳ ሁልጊዜ ይሮንዳ
የምትጠራጠሩ ሰዎች ለሞን ይሸካን ህይወታቸው እንደዚህ እናወጣን ጅረኝሳን ከሰማቲዲ ራፋ በየቀኑ እናወጣሉ የሮንድ ማራፋ በየጊዜው እናወጣሉ የሮንድ ራፋ በየሰዓታቱ እናወጣሉ ሰዓቲ ከሞ ከሰል ረፍተላቸው ወቆና ለንቀባን ስለዚህ በእምነት መሆን ያስፈልጋል ካናፋ ማንቲ ቀባቸው መራጭሳ ሌላው ደሞ ሁለት ሐሳብ ላለው ካምብራን ሞ ነማያደ ለማቀፍ ሁለት ሐሳብ ላለው ማለት አንደኛው ነማያደ ለማቀፎቹ ማጭራ መንታ ሐሳብ ማለት ነው ያደለቆቹ አንደኛው ከሆነ ከእግዚአብሔር ጋር ሆነአለው ዮኪኒ ዋቀየው ጅንንታ ካልሆነ ደሞ ከመድራይ ጋር ሆነአለው ብሎ ማሰብ ማለት ነው ዮካንም ቢ ያለፋው ጅንንታ ያዱ ለዚህም ሰው ነማከሲዳፍ ለሚወላውል ሰው ነሞሊ ገዴ አማ ከጌታ ዘንድ ምንም ነገር አያገኝም ይላል ጎፍታው ከዴው መተቆለን አርገቱዳ ሰመቾ ወደ ጌታ ይሮምጀቱ ገራ ጎፍታ ሳይመቾ ሰቀደሞ ወደ መድረስ ማለስ ይሮምጀቹ ዳባቱ መገረብ የለፋት ዴቦ ሰመች በእምነት ሲያ ምጀቱ ቢአመንቲዳ ሳይመች ደሞ በብልጠት ይሮምጀቹ ቢድሞ አጥማራ በዚህ ሁሉ እግዚአብሔር ከእግዚአብሔር ዘንድ እድልለው አከካናቲኒ ዋጋየ ቡከራ ጨራንቀው የምንጣራጥር ሰውም ነምኒሸኩለይ በሁለት ተሳብ ላለ ሰውም ለምን ያደለ መቀበልለ ከእግዚአብሔር ዘንድ ምንም ነገር አያገኝም ዋቀይ ቡኬት ወንደ ቆዩ ነርገቱ ስለዚህ በእምነት ነው ካናፋ ማንቲዳ ሁለት ተሳብ ላለ ሰው ከእግዚአብሔር ዘንድ ምንም ነገር እድል ፈንታ የለው ለምን ያደለ መቀበል ዋቀይ ቡኬት ወንደ ቆዩ ነርገቱ መልሰለም ዴቪን ቀፍ ቁጥር 9 እና 10 ላይ ለቆብሳ ሰገሪ ቁጥንራ የተዋረደ ወንድም ላል በከፍታው ይመካይላል ኦቦሌስ ገዶፍ ዴቪሴ ኦልካውምሳን አፈጀጁ ይላል ባለጠጋም ደም በውረቱ ይመካይላል እኒ ኦፍቶልሞ ዮጊና ባንቃበኛሞ አካስ እየሳት አካይ ኢዩማቲ እቲኖ ፈጀጁ ይላል በጣም ተካራኒ ነው ይሄ ነገር ማለት ነው ወንኩም ኒ ባየ ፋላ በዚህ ስፍራ ላይ ስናገር ዶከናት ይሮደበት የተዋረደ ወድም በከፍታው ይመካይላል ኦቦሌሲ ንገረብ ዴቪሴ ኦልካኡምሳን ኦፈጀጁየ የተዋረደ ያለው ብለ ተስፋ መቆረጥ ሳይሆን አኒ ቃኔ ረጀሪ አብዲኩታቹ ቱንታይን እግዚአብሔር ወሃቀዮ አንድ ቀን ከፍ ያደርገኛል ብሎ ማሰብ አለ ውያጠቆ ወሃቀዮልና ካሰጀሪ ማኑ ያዱ ቀፋ በከፍታ ያለው ደሞ ባለጠጋ የሆነ ሰው ደሞ ዶል ካራ ንጅሩን ያባቀበኛ እሱ ደሞ በውርደቱ ይመካይላል እንሞ ለዮሳቲን ኦፋጀጁ ምክንያቱም የሰባምንሳ መውደቅ እንዳለ ኩፉቱ ጅራዋን ተታይፍ መዋረድ እንዳለ ቃኒቱ ጅራ ሰባም ማጣት እንዳለ አቡቱ ጅራዋን ተታይፍ አንድ ቀን አብቱን እሱን እንደሚከዳ ማወቅ አለበት ኩያቶ ቆቀበኛንሳ አከንሳ ጳውሎስ ራሱ ስናገር ጳውሎስ ለይሮድበት የእግዚአብሔርን ቃል ስናገር ድብዋ ቀዮ ይሮድበት ያገቡ ሰዎች እንዳላገቡ ይሆኑ ይላል ወሪ ፉዳና ካምፎኔቲ ኦፋይላላን ይላል ያላገቡ ደሞ እንዳገቡ ብሎ እንደዛ ይሆኑ ብሎ ያስባል ወሪ ፉደሞ አከፉዳኒቲ ያደከስ ያገባታን ይላል የሁሉ ነገር መፍቴ በእግዚአብሔር ዘንድ ነው ያለ። ዋንዱ ማዳ ፍርማኔ ዋቀየ ቡከጅራ ለዛ ነው በዚህ ስፍራ ላይ ፀሐይ ከተኩሳቱ ጋር ወጣለና ሳሪ ያጠወልጋልና አባውም ረቀፋል መልኩም ወት ይጣፋል እንደው ደሞ ባለጠጋ በመንገዱ ይዝላል ሁሉ ነገር ጣፊ ነው አዶን ቡልቃን ደራሮታን ያርጫሳ አቁማ ከተሰማው አባን ቀበኛራ አበኛን ሳይ ጤዛ ነው በቃ እንደርባ አከፍጤን ሳት ሁሉ ነገር እንፋሎት ነው እንደምፋሎት ነው ዋንቲ ሁንደምቶ አቁማ አፉራት ወከና አፉራ ባባም አው ምንም ወጣው አከሳይ በጣም ይገርማችሁ ማለት ነው ወንባዬ ስንይቡ እግዚአብሔር እንደዚህ ብሎ ነው የሚያስበው በእግዚአብሔር ውስጥ ስንሆን ማለት ነው ዋቀዮ ከሰየሙታን ዋቀዮ ከሰለቲ በዝቅታ ስንሆን በከፍታ እንመካለን ዮ ዶክ ገደብደብ ሱራኒ ኦልካም ዛብጀኝ በከፍታ ላይ ስንሆን ደሞ ኦልካም ዛረና ጅራኒ በዝቅታ ገጀቹ እንመካለን ኦፍጀኝ በቃ ክርስቲናን ከሌሎች እምነት የሚለየው በዚህ መንገድ ነው
ክርስቲያን ማን አመንቲ ግረብራራ ካንኒ አደበው ዘከናራ ለዛ ነው ካና ቁጥር 12 ላይ ያቆብሰ ቁዳላ ማረት በፈተና ምጸና ቆሩም ሰዓትን ከንጀባት ይሮቆም ሰከንጀባ የተባረከ ነው ይላል ካኔ ቢፈም ይደረ በፈተና ምጸና ሰው ይሮቆም ሰከንም ይጀባት የተባረከ ነው ይላል ካኔ ቢፈም ይደረ በፈተና ውስጥ ምን ያስፈልጋል ቆርም ሰከሰት ማልት በርባስ ጽናት ጀባቹ ትግስት ኦብሱ ከበለ እግዚአብሔር ይሁን ዋቀ የሁልፍናቶ ከተፈተነ በኋላ ለሚወዱት ተስፋ ስለርሱ የሰጣቸው ህይወትና ክሊ ይቀበላ ይላል እርጋ ቆረሜ ቦደሞ ኢሳሳፍ ከነሚ አብዲሰና ኢንፍራታጃ ጎንፎ ህይወትና ክሊ ጎንፎ አርጋታጃ ጎንፎ ጅረኛ ቦጅረኛ ባራሳሳቲ በፈተና ምጻና ሰው የተባረከ ነው ቆርምሰከሰተከነፍሱ እንካኔ ቢመመ እስከመጨረሻ ምጻና እርሱ ግን ድናናል ኢየሱስ ያንገር ማትከነፍሱ ኒኒ ፈየጀለ ጎፍታ ኢየሱስ በፈተና ምጻና ሰው የተባረከ ነው ቆርምሰከሰተከኒ ጀባቴ ዮኪንሞ ኦብሴ እንካኔ ከተፈተነ በኋላ ምን አለ ደሞ ኤርገ ቆረመ ወደማ ማልት ጅራ የህይወት አክሊል ጎንፎ ጅረኛ የህይወት ነክሊል ይቀበላል ጎንፎራን ባራፋማይ በፈተና መጽናናታችንን ምጣቀው ለምንድን መሰላችሁ ኦርምዛ ከሰቲ ኦፕሶማሊ በርባችስን ፈቃድ የህይወት አክሊል እንዘጋጃለን ጎንፎ ጅረኛ አርጋችሁራ የህይወት አክሊል ያስፈልጋል ጎንፎ ጅረኛ ባራፋውን ይበርባችስ ይግን የምገኘው ኮንገሩ ካናርጋም በፈተና ውስጥ መጽናናትን ይጠይቃል ኦርምዛ ከሰቲ ኦፍሱት ወርባት በማንኛውም ፈተና ውስጥ ስትሆኑ ወገኖች ጽኑ ቆርምስ ወገም ከዘትለ ኦቦርዞ ከጀባዳ መጽናት አለብን ጀባቹ ቀም በፈተና ምጽና ሰው የተባረከ ነው ይላል ነምኒ ቆርምስ ከዘት ኦፍሱ ኢኒ ከኔ ቢፈማ ይደረ ዛሬ በፈተናው ናችሁ የጸናችሁ አረ ቆርምስ ከዘት ሰኒ ከኔ ኦፍስተን የተባረካችሁ ናችሁ ከኔ ቢፈምታኒ ለእናንተ የህይወት አክሊል ተዘጋጅቷል እሲኒ ቲፊ ጎንፎን ጀለኛ ቆፓየር ስለዚህ ደስ በላችሁ ካናፍ ገመዳ ሁሉ ጊዜ በፈተና ምጸኑ ሰዎች የሮንዱ ማቆምሰ ከሰተ ካንጃ የተባረኩ ናቸው ከኔ ቢፈመኒዳ ክብር ለእግዚአብሔር ይሁን ዋቀ የፍልፍናታ በመጻጉ ዱስም ውስጥ አፈተኩላ ጌሰ በፈተና ጸንቶ የተባረኩ ሰዎች አሉ ቆርምሰው ሰኔ ወሬ ቢፈመነጅሩ ክብር ለእግዚአብሔር ይሁን ዋቀ የፍልፍናታ ቁጥር 13 ላይ ለቆምሰ ማንንም ወሰደራ ማንንም ስፈተንላል ለምንከም ለይ ወረቆረሙ እግዚአብሔር በእግዚአብሔር ፈተናሉ አይበልላል ዋቀየነ ቆረከኛ ሁሉ ጊዜ አምላኬ እንደዚህ ያደረገኝ ነው ምንለው የራውንድ ማዋቃ ጎታከስነ ቆደጀና ይሄ ዝም ብሎ የተለምዶ አባባል ነው ኩኒ እሱማ አትበራሜ አቆም ቢያ እግዚአብሔር እንደዚህ ያደረገኝ ነው ዋቀየው ከስኝ ምንጎል የተለምዶ የለመደብን አባባል ነው ጀቸባት ይበረዳ እግዚአብሔር ነው እንደዚህ ያደረገኝ ይላል ዋቀዩ ተከኑ ወደጀና ስንፈልግ ወነ ነገር ውስጥ ገብተን እግዚአብሔር ያደረገላል ይበርባኔ ወማ ተኮ ከዚህ ገለ ዋቀዩ ተከስ ወደጀና የሚያንሸራተት ጫማ ይዘን ማለት ነው ኮቤ ሙጭ ጫት ከወደግን በኋላ እግዚአብሔር ነው ጣለን እንላለን እርገኩብ ነው ወደ ዋቀዩ ነው ኩፍ ይዘን በኩፉ መንገደ ደን ከራ ማረደም ነው ስንሰናከል ኩፍ ጊዜ ጉፋን ነው እግዚአብሔር እንደዚህ ያደረገን ብለን እናገራለን ዋቀዩ ተከስ ወደጀና እግዚአብሔር ግን ብለን ማድረግ አንችልም ዋቀዩ ጀቹ እንደንደኝ በዚህ ስፍራ ላይ ስናገር ዶከናር ተይረዱበቱ እግዚአብሔር በክፉ አይፈተነም ነው ዋቀዩ ሀማራ ነመን ቆሩ ይችላል ፈተኛ አይደለም እግዚአብሔር ቆራሚት ዋቀዩ አንዳንድ ሰዎች ሰውን ፈትነው እንደ ወርቅ ለማውጣት ይጥራሉ አሁን ምን ተቆጥቆ ቆሩም ቆራኒ አካ ወርቅ እጥባሱ በርባ እግዚአብሔር ሰውን በክፉ አይፈተነም ዋቀዩ ገሩ ሀማራ ነመን ቆሩ እግዚአብሔር በክፉ አይፈተነም ዋቀዩ ቆራን አማኑ እግዚአብሔር ልጆቹን በክፉ አይፈተነም ዋቀዩ ጆልሳ ዋናማ የሰው ልጆችን እግዚአብሔር በክፉ አይፈተነም ኢልማና ማራ ዋቀዩ ሀማራን ቆር እንደዚህ ይላል አከዘራ እርሱ ራሱ እንም ተባንሳ ማንን አይፈተነም እኙንም ቆር ነገር ግን የፈተናው ምንጭ ላል አታው ማሌ ቡርቃኒ ቆርም ሰው በራሱ ምንኞስ ሳብና ስታለል ነው ይላል ለምን ፈረማታ ሳቲን ይሮ ጎንፎ ሰው በራሱ ምኞት ትናሳብ ለምን ፈጣሳቲን ስሳብና ስታለል ይፈተናል ለካ ይሮ ሀርቲ ፈሞፊ የሮሰና ኒቆረማዳ በራሱን ተረስት ከዲሳቲን በራሱ ፍላጎት
ዋን ፈዲስ በራሱ ምኞት ሀዊዛቲን በዛን የሚፈተነው ካናን ቆራ ማይቱ እንጂ እግዚአብሔር ሰውን አይፈትነው ካናማሊ ዋቀ የነመ እግዚአብሔር ሰውን በክፉ አይፈትነው ዋቀ ያማና ነመ ቆር እግዚአብሔር ያመጻ አምላክ አይደለም ዋቀ የዋቀ ሀማሚት ቁጥር 15 ላይ ለቆብሰ ቁጥር ከዚህ በኋላ ምኞት ጸንሳ አጣትን ተወልዳለች ይችላል ካናን ቦዳ ሀዊን ጥቡደስ ይላል ኃጢአትም ካደገች በኋላ ሞትን ተወልዳለች ይላል ጥቡን ማርከ ጉደቴ ቦዳ ዱዋደስ ይላል አይ በቃ ያለ ነው ማለት ነው ኩንጋ ከር መጅሩዳቸው ሰው እንደዚህ ያደርገው እግዚአብሔር እንደዚህ ያደረገ ማለት አይችልም እናም ይጋከር መጎዴ ሞ አከተከነ ወደ ይችላል በጣም ገርማቸው አንዳንድ ሰዎች ወንባይ ሲኒ ወንም ተቆጥቆ ተሰውሮ መጨረሻቸው ኦከተኒ ያው ምሳኔ ይታወቃል ማለት ነው ኒቤ ከማይችል መጨረሻቸው እኔ እንደዚህ ነኝ ያሉ ነው የወንጌል አርበኞች ነበሩ ማራቲ ሞዴ በኒ ነሞቲ ወንጌል አጥቲ በተራ ነገር ሲያዙና ያለን በዚህ ዘመን ወርመሰል ባራዙ ሰንቀው ማን ያርግና ዘማሪ ሆኖ ማለት ነው ፓርፋታታ ኤ መጨረሻቸው ግን ሌላ ፍሬ ሲያፈሩና ያለን ዱሚሳኒ ገው ኢጃብራ ኢቱሳን ወራታን ያርግና ነቢያት መስለው ራጆ ተስፈቃተኒ መጨረሻቸው ደግሞ ክፉ ፍሬ ሲያፈሩና ያለን አርመሳኒ ትገሩ ኢጃሃማቱ ሳኒ ወራን ያርግና እኛ በዚህ ዘመን እግዚአብሔር መጸለይ ያለብን እኑ ይበረከነ ከይስከራቹ ከንቀም እግዚአብሔር መጨረሻችን እንዲያሳምርልን ነው ዋቀይዱ ማገኘ ከበረቹ አብዛኞቹ ዘምሮ ነሞኒ ባይን ፈርፈተኒ መጨረሻቸው ክፉ ፍሬ ያፈሩ ነው አርመሳኒ ትገሩ ዋናማ ኢጃሃማ ወራጅ መንግስ ሰማ ሳደር ስራስ ክፉ ፍሬ ያፈሩ ነው ገረሞቱ ማዋቀይቱን ገይንዩ ኢጃሃማ ወራጅ የወንጌል አርበኞች ተባሉት ወጭታ ወንጌል አወርታ እስከ ክርስቶስ ኢየሱስ ፍጹም ሙላ ደርሰን እንሞላለን ብሎ መሰብኩት አንጋ ክርስቶስ ቲፍ ራወኔ ወረጉ አንዳንዶቹ ላንቃቸው እስከምሰነጠቅ ድረስ እንሰብካለን እንምሉት ሞንት ቆጥቆ አማሰጋለን ሳይረጣ ወጥልለ ወረላለባን መጨረሻቸው ግን ከንቱ መሆኑ በጣም ነው የሚያሳዝነው ሚሳኒ ገው አከስማን ዋይ ዋይ ባንደ ተውና መከረ የኢትዮጵያ አገልግሎቶች ከስማትዩ ታያጅል ተውኒ ኢትዮጵያ ብዙ ማልተሻገሩ ባየ መሳንጨይን ብዙ የምንጠብቃቸው ባየ ከነን ብዙ ቦታ ይደርሳሉ ዶይዱ ገው ይረምኔ ተለውጦ ሰውን ይለውጣሉ ጅጅረማይ ነው ጅጅረ ተባርኮ ሰውን ይባርካሉ ወይ ብዙ ይጭራን ብለን ያሰብናቸው ሰዎች ጀነይ ከያኔ እንደጠበቅና ነው አኩማ ኤክኒልንታ እንዳሰምናቸው አሉኑ አኩማ ያንንታ ብቻ ጸንቶ ምቀር እግዚአብሔር ነው ተው ማለት ጀባቴ ከነ ቆዋ ቀየው እነሱ የኛ መማሪያ መሆን ያስፈልጋል ኑይ ወይ ሳኒ ሰና ይራበራቹ ቆም ስለዚህ እኛ ዓለምን ማየት አለብንም ኑይ በየለባላሉ እንቃ ክርስትና እስከመጨረሻ ክርስትናን ያንገዱ ማለት ካለን ዮጀን የትናንትና ዝማሬ ማካካሻ አይሆንልንም እስከ 7 እስከ 8 ቁጥር ብናወጣም ራሱ ፓርፓናን ካለይ ሳሜ ካለና ባብነለ በዛ እግዚአብሔር አይከሰንም ካናፊ ዋቀዮ ኑ ባከሰናቲ ዋቀዮ ኑ ዛሬ ከለማን ነው አረነም ይስማሊዳ ትናንትና ሰዎች ተደብድቦ ሊሆን ይችላል ነሞኒ ካለይ ሰሬ ወሙደንደው ጀል ውስጥ ለገቡ ይችላል ወንጌል ብለው ወንጌል አፍጀረኒ ማን ደባገሉ ደንደው ዛሬ ግን አረጋሉ ይሄ ወት ከለለ አስቸጋሪ ነው ጅረኛ ከሲ ወንጅራ ነረክሳ ትናንትና ጀል ገብቻለሁ ከለይስ ማን ደባገሬራ ዛሬ እንደፈለኩ ኮንኩ አረጋሉ ወኩ መንበርባ መንግስ ሰማት የኔ ነው ብለን ካሰም ሞቱ ማውን ባቃ ካንኮ ይሉ የሞኝነት አስተሳሰብ ነው ኩኒ ጀቸጎውማ ትናንትና የትናንትና አገልግሎት ከቆጠሩ ተጃጅለ ከለይሳን ማለቆምኒ ዛሬ ግን ካልኖርንበት አረጋሉ ወት እንጅራኔ በየቀኑ ራሳችን ካላደስ የሮሁንዱ ማድረኛ ገኛ በየቀኑ ንሳ ካልገባን የሮሁንዱ ቀልብ ይወንጭጭራን የትናንትናው ዲፖዚት አይወንልንም እኒ ካለሳራ ነው ጋርጋሩ እንደንደው ባንክ ቤት ላይ ሰዎች ሲያስቀምጡ ማለት ነው ነሞኒ ማን አዶቁሰና ይሮካውታን ባንክ ቤት የሚያስቀምጡ ሰዎች ነሞኒ እዶቁሲ ቁሰና ይሮካው ማንም ሰው ሲያስቀምጥ ነሞን ከምን ለይሮካውት በተቸገረ ጊዜ ደግሞ ከዛ ሊጠቀም ይችላል ጋባ ደንቀም ይወግንሞ ከፈረከተ መዋንሳት ፈየሙ ግን በክርስትና እምነት እንደዚህ ነገር አይሰራም ጅረኛ ክርስትና ከሰተገሩ አከስኑ ትናንትና ሮጭ ያለው ካሊሰፊ ገንጅራ
ዛሬ ብደክም ምንም አይደለም ካል አይው እንደጣዩ ማረኮን እንጂ ነው የትናንትናው እምነት ዛሬ አገለግለን ነው ያመንቲን ካለ ይሰራን ጋር ተያጅ የትናንትና ህይወት ለዛሬ ጅረኝ ካለ ይሰራ ለኛ ጥብቅና ለቆም አይችልም ሀረኖፋ አብካቶ ታው እንደንደው ዛሬም አድስ ነው ሀረለ ይሐራ ክርስትና ማለት ክርስትና ጀቹን የቀድሞ ታሪካችን ምናወራበት ሳይሆን ሴና ገኝ ሰዱሪ ከንዱበነቱን ታይ በህይወት ዘመናችን ምን ለማመደው ነው በረጅረኛ ገኝ ሁንዱማ የሮ አንጋ ሻቀሉ እንደውም መጨረሻችን ማማር ያስፈልጋል እስመሩክ ማረበቹ ራፊ ዱምኒ ገኝ ባሬዱ ቃው ብለን ብለን ጀነ ጀነ ያገልግሎት ድካም ታዳጅል ደጣብኒ የዝማሬ ድካም ፋርፋናኒ የጸሎት ድካም ካልናን ደጣብነ ዛሬ ግን ረገሩ በእውነት ላይ ካልቆም ሁጋር ይወናበነ ዋጋን ከፍላለን ገቲን ባሲሳ ስለዚህ ምን ያስፈልጋል ከናማልት በርባጭሳ ከትናንትናው ልቅ ካልየሰራ ሆነን መገኘት ያስፈልጋል ታን ያርገሙቃም እግዚአብሔር ረዳን ወቀየኑን አገርጋል ከሰዎች የተሻለውን መቅረብ ያስፈልጋል አንነሞ ተረፎየም ያርገሙቃም እኛ ምንድነው በትግስት እግዚአብሔር ትግስት እንድሰጠን መጸለይ ያስፈልጋል ምን ማሊዳ አመንቲዳ ወቀየማንቲካ ኦብሰከኑ ፍከኑ ፍከራቸው እግዚአብሔር ሰውን በክፉ አይፈትንም ወቀየው ሐማራ አንመንቆሩ በክፉ አይፈትንም አማራ ነመቆር እግዚአብሔር ያመጻ አምላክ አይደለም ዋቃ ይዋቃ አማሚት እስከ መጨረሻ መጽናት ያስፈልጋል አንገር ማት ጀባጭ ምሯት ሳላ የኛ እምነት ማንቲጌ ገና አላለቀም ገና እንዱም ፋይናል ኤግዛመን አላለቀም ገና እንዱም የመጨረሻ ፈተና ገና አልተፈተንም ቆሩምሲ እኒ ዱማራ አልተመረቅንም ገና እኔ ይፈም ገና አልደረስንም እንገኝ ገና ስለዚህ ካና በህይወት ዘመናችን ሁሉ ባራትሪኛ ከኛው ያለን ቀፋና ያለነውር መኖር መኖር ያስፈልጋል ያለን ቀፋና ያለነውር ለዮ ቲቪ አማ ማንሳ ሙዳ ተቆማለ ለዮ አፊ ሙዳ ተቆማለ ደደቡ ቀም ስለዚህ እግዚአብሔር ረዳን ዋቀየኑና አገርጋር እግዚአብሔር ሰውን በክፉ አይፈትም ዋቀዩ ሐማራና መንቆሩ እንዳውም እግዚአብሔር ዋቀዩ ከእግዚአብሔር መጣ ፈተና ቆሩም ሲዋቀዩ ቡከራ አለ ሁልጊዜም ያለ መሰላቸው የረው እንደማልቀበስ ይፈቃተ ከፈተናው ጋር መውጫን አደረጋል እግዚአብሔር ከርሞ ቆሩም ሳራኒ ከራምባውም ሳጅሮ ምን አለ መውጫ አለ ከራምባውም ሳጅሮ ሁልጊዜ ከእግዚአብሔር ጋር ስትሆኑ የረው እንደዋቀዩ እጂ የሞታ እንደ እግዚአብሔር ሐሳብና ፍቃድ ስትመላለሱ አከያ ደፈደ ዋቀዩ ተደደብ ችግሮችን ብቻ አትመልከቱ ረክሞታ ጅራን ዱዋን ላለ ከችግሩ ጋር እምረዳቹ እግዚአብሔር አጠገባቹ አለ ረክነከይ ሰንከይ ዘተከር ሲንገርገር ዋቀው ሲንደቃጅራ ከፈተናው ጋር መውጫ አለ ቆሩም ሰገይ ሰቲ ማምለጫ አለ ባውንጅራ አንድ ቀን ኢሳቅ አማን ነው ያ አብርሃም ተጨነቀ አይሮተኮ አብርሃም ይቆረመ ልጅን ሰዋልኝ አለ ሙጫቂ አርሰና አፍከኝ በእውነት አብርሃም ኢስማኤልማ አብርሃም ለእግዚአብሔር ታዘዘ ዋቀዩ ፈጀጀሜ ስሜ በያዕቆብ መልአክ በአብርሃም ያዕቆብ የኢሳቅ ተብሎ እንደምትጠራ ያቅ ነበር ግን እግዚአብሔር ምን አለው ተውማሌ ያዕቆብ ጀረሜ አቅማ ኢሳቅ ጀረሜ አቀባሙቱ በካጅሩ ሙጫንሳ ጀጀ ሰዋልኝ አለ ኢስማኤል ኢኤሲ በጣም ከባድ ነው አርሰና ኢኤሲ ትንጀረ ባየው ልፋታዳ እኛ ብንሆን አናደርግም ኑቱና ኑቱን ጎኑ ግን የማደርጉ የሉ ማለት አይደለም ጀቾኒ ከነጎዳን እንድናግ ሰዎችን ያጣለ የሚያርጉ አሉ። እኛ ስላላደረግን ሌላው አደረግን ብለን ማሰብ የለብንም። ነሞኒ ከነጎዳን እንጅራን ጀቾ እንደኔ ዋንግ ነው ፊፊ ጎኔ ፊ ነሞኒ ኦርጣ ተነሱ ሰዎች ያደርጋሉ። ነሞኒ ሙራታኒ የእምነት ጀግኖች አሉ። የእምነት አርበኞች እነን ያደርጋሉ። ነሞኒ ወሪ አማንቲ ቀበን ዋና ከሲኒ ጎድ አብርሃም ቆርጦ ስለተነሳ አብርሃም ሙርቴ ፈቴዋን ከፍ ለጁን ለማረድ ካራ ባነሳበ ብላ ባነሳበ ግዜ ሙጫ መሳለ የሮኒ ቀሉ ዳፊ አብርሃም አብርሃም ወይ አለ እግዚአብሔር አልቤ ፍራቴቲ ዋቀዩ አብርሃም አብርሃም ጀለ በልጁ ላይ ብላውን አትዘርጋለው ሙጭቸራ ራብላ አዱራም ያንተን መታዘዝ አይቻለሁ አለ አጀጀሙ ከርገረ ያንተን ፍጹምነት አይቻለሁ አለ ናማስሪታው ከ ልጅን አልከለከልከኝም አለ ጫከና ኖርከነ ያለ አው ታላደረክም አለ በልጃ ትምጣብን ይላሉ አንዳንድ ሰዎች ነሞኒ ከወይ ከራም ጫነብ በዚህም አትምጣብን ይላሉ ሙጭጫ ኖርከነ በሚወደው ነገርም አትምጣብን እንላለን ማን ጃለ ደነት ፍንጅሩ ነማውቲ
እግዚአብሔር ግን ምን አደረገ መሰላችሁ? ወቀዩ ገሩ ማል ጎረሰን ፈካ። በይስ ሳበቅ ውስጥ የታሰረ አንድ በግ ነበር። አጩ መጥለፋ አብርሃም እትምጭጫ አርሳር ኢየሱስ ጀለ ሰነት ኦላንቶ ኮይለ ሜትሮ። ከዛ በኋላ እግዚአብሔር ምን አለ? ኢሳምቦ ደዋቀየ ማል ጀለ። እግዚአብሔር መስዋዕት መቀበል ከዛ ውስጥ ተገኘ። ከን ወቀዩ አርሳ ፍራቶ አጩ ገደ። ሁን ግዘ ማምለጫ አለ። የሮውን ድምቀራም ባው። ከእግዚአብሔር ጋር ስትሆኑ ወገኖች ወቀዩ ጀሮታታ ንጹልብ ያላቸው ሰዎች ለጴቁልቁል ወርቀም የቆረጡ ሰዎች የከን ሙራታ በፍጹም እግዚአብሔር የሚያመልኩ ሰዎች ራጎዳኒ ወቀዩ ሁን ግዘ ማምለጫ አለ። የሮውን ድምቀራ ባንቀው ኢሳቅ አልተሰዋም። ኢሳቅን አርሳንታን የተሰዋው ግን ያበግ ነበር። ከኔ አርሳተይ ሆልቸቱ የመስዋዕትን በግ አባቴ እንደዚህ ብሎ ጠየቀኮ አባቴ ወይ አለ ኢሳቅ ለአብርሃም። ኢሳቅ ይወከስረ ባሳቲን አባ ኮጀር ይሄ መስዋዕያ አለ እንጨት አለ እሳት ሁሉ ነገር አለ ግን አለ የመስዋዕቱ በግ የት ነው ብሎ ጠየቀ። አባ የት አለ አለ አባ ኮጀሪ ቁርአን ንጅራጀለ ቢድጅራጀለ ቢላን ንጅራጀለ ሆላን አርሳቶ እስጅራጀለ። አብርሃም ግን እንደዚህ አለው አብርሃም ግሩከስለ የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። ኦላ አርሳቶ ወቀዩ ንቆፔሰጀለ። በዚህ ስፍራ ላይ እዶከናት አብርሃም ትንቢት ተናገረ። አብርሃም ራጅድበት ምንም እንኳን ተጨንቆ ብናገርም ወመፈደ ቢዩ ሙደመዮ ድበተዩ የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። ኦላ አርሳ ወቀዩ ንቆፔሰጀለ። እግዚአብሔር እሱ እንዳለው ወቀዩ ሰኩማይ ንጀለ። ኢሳቅ አልተረደም። ኢሳቅ እንቀለም ኢሳቅ አልተሰወም። ኢሳቅ አርሳ እንታኔ ግን የተሰወው እኔ አርሳ በይ የተዘጋጀ በግ ነበር። ሆላ ቆጣይ ትሪ የመስዋዕቱን በግ ሆላን አርሳ ተው እግዚአብሔር ዛሬም ያዘጋጃል። አረለ ዋቀዩን ቆጴስ ለአብርሃም ብቻ አይደለም አብርሃም ዱዋሚት በዚህ ሁኔታ ውስጥ ያላችሁ ወገኖች ለከዚ ከዛው ረጅተን እግዚአብሔር ለእናንተ ያዘጋጀ ነገር አለ። ዋቀዩ ሲኒ ዋን ቆጴስ ቀባ ለልጆቹ እግዚአብሔር እንደዚህ ነገር አዘጋጅቷል። ዋቀዩ ጆልሳት ዋን ነክስ እግዚአብሔር ያመጻ አምላክ አይደለም። ዋቀዩ ሀማሚት በክፉ ሰውን እግዚአብሔር አይፈትንም። ዋቀዩ ቆሃማራ ነመንቆሩ ሁሉ ጊዜ መፍትሄ አለ። የሮሁንድማ ከእግዚአብሔር ጋር ካለ ሁሉ ጊዜ መፍትሄ አለ። የሮሁንድማ ዋቀዩ ጅንጅራ መድኃኒት አለ። ፈይኒጅ እረፍት አለ። ወቆናንጅራ መድኃኒት አለ። ፈይኒጅ ሁሉ ጊዜ ብርሃን አለ። ይሮንደ ይፈጅራ በጨለማ የምትመላለሱም ብርሃን አለ። ዱከረከሰና አይደብታን ለ ፈይኒጅራ ክብር ለእግዚአብሔር ይሁን። ዋቀዩ ቡልፍነታው በዚህ ብለን ከዘነይ የዛሬውን ፕሮግራም ጸልየን እንጨርሳለን። ሰገጣቁ ያራስ መረት ካረነይ ጥምራ ጸልያለን። የሰራዊት አምላክ አባቴ ተባረክ። አሜን። ቃልን ስለላከልን ስሜ የተባረከ ይሁን። አሜን። በጌታ በኢየሱስም ለህይወት እንዲሆንልን ቃልን ባርክልን። አሜን። የአብርሃም አምላክ ለኛ ማምላክ ነህ። አሜን። ዋቅ አብርሃም ነው ፍሌ አቲ ዋቃ እኒ ሐራሲኒ ቆጳይ ጅራ ጀጥቲ ወንቲኑ ቆጳይ ይሮንዱ ማስዱ ካታው ከኛ ወንቲኑ ፍ ቆጳይ ጅራ ካንቴ ጋር ከመሆናችን የተነሳ ለኛ የተዘጋጀ አለ። አሜን። ከበር ተመስገን። አሜን። ታገሱ አልከ በትግስት ሞላን። አሜን። በጌታ በኢየሱስ ስም በክፉ አልፈትናቸውም አልከ። አሜን። ስለዚህ እግዚአብሔር በክፉ ፈተነኝ እንዳንል ጌታ እግዚአብሔር ወገኖቼ እንዳይሉ በጌታ በኢየሱስ ስም ሁላችንን ጠብቅ። አሜን። አምላካችን አባታችን በምኞታችን ተስበን በፈተና ውስጥ እንዳንገባ በመኞታቸው ተስቦ ደሞ እንድሞቼ እቶቼ ፈተና ውስጥ እንዳይገቡ ክርስቲያኖች በሙሉ ወደ ፈተና እንዳይገቡ በጌታ በኢየሱስ ክርስቶስ ስም ጥበቃ አድርግላቸው። አሜን። ክርስቲያኖን ይሁንድምቱ በለሰ በለቲኒ ፈደመታዛኒኒ አርክፈማኒ ቆሩምሰ ተከንገለፍ አርከከቲን አፍራከቲን ካኔ ገማናታን። አሜን። ከዱብንኬ ጉዱበቱ ተውኑፍታይ። አሜን። ኤጋኑፍታይ። አሜን። ልክ እንደዚህ እንደ ቃል ጌታው እንደተናገርከ በጌታ በኢየሱስ ክርስቶስ ስም ጥበቃ አድርግልን። አሜን። በጥንቃቄ ወጥተን በጥንቃቄ እንድንገባ እርዳን። አሜን። ሃላ ወንድማ ከሰቲ እገኖ ራምባኒ እገኖ ነከገሉ ማነከ ከሰከጅራኑ ሁንደከኛ ገርጋሪ። አሜን። ሰገለን ኩኔ ባብጅረኛም ነው ፈጠው። አሜን። ይቃል ለህይወት ለበረከት ይሁንልን። አሜን። አምላካችን አባታችን በዚህ ቃል ስለባረከ ስለተናገርከ ክብሩን ሁሉ ተገለለ ይውሰድ። አሜን። አሪ ዘመናችን እንተረከብ። አሜን። ዋንኑ ኤብፍቴ ዘገለከና ዋንኑ ቨርግቴ ኤብፍም። አሜን። ልፍነሳለቻ ሲብረድ ሳፍ የሮገኘው እንደሳት ደርብ። አሜን።
በጌታ በኢየሱስ ስም አቃ ጎፍታ ይስን አሜን። የአብርሃም በረከት ኤብያብርሃም የይስሐቅ በረከት ቢስሐቅ ያዕቆብ በረከት ቢያዕቆብ ዮሴፍ በረከት ቢዮሴፍ የነቢያት በረከት ኤብራሂም የአዋራት በረከት ኤብርገሞ የጌታ ኢየሱስ ክርስቶስ በረከት ኤብጎፍታ ኢየሱስ የመንፈስ ቅዱስ በረከት ኤብሆርበርኩሎ ከሁላችሁ ጋር ይሁን። እንደገና ሰንዶቃተው እግዚአብሔር ጠብቀን ዋቀየኑ አይኩ እግዚአብሔር ሰላሙን ይስጠን ዋቀየና ጋን ፈላጥ ይራራልን ተራኑ ፈላፍ አምላካችን እግዚአብሔር እንደምባል ያሳተ ነው ወባቀኒ ከኛ አካ አብደ ተብጎሉ ከፊል ለፊታችን ይወጣ ፉድረገኛ ነው በአብ አቃባ በወልድ አቃይልማ በመንፈስ ቅዱስ አቃፈቁ አንድ አምላክ ዋቀቶ ከዘላለም እስከ ዘላለም ድረስ ወራ አማበራ ከቱል እስከ ቱል ድረስ አለውታ አንገረ አለውታ አሜን አሜን ለው ነው አሜን አሜን ከጀረሜፊ እግዚአብሔር በፈቅድ ዋቀዩዩ አየም በንኖር ዩጅራን ሌላ ጊዜ ያብራ እስከነገናኝ ድረስ አንገው ለገሩት የእግዚአብሔር ጸጋ ይሁን ከናንተ ጋር ይሁን ይያል አያኒ ዋቀይ ስንዱቃ ተወጀቻ ሻሎም ብለን እንሰናበታችኋለን ሻሎም ጀኔ እስንገገስና ኤቢፋማ